ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ። ዛሬ እንደዚህ የምታዩትን የሚያምር ሰላጣ ልንሰራ መጥቻለሁ። በጣም ቆንጆ ጤናማ ሰላጣ ነው የምንሰራው። እንደዚህ እንደምታዩት ሁለት አይነት ሰላጣ ነው የሰራሁት እኔ ዛሬ። ስለዚህ እሱን እንሰራለን አብረን። እዚህ ጋር የምታዩት በጣም የሚያምር ቆንጆ ድንች፣ ካሮት እና ቀይ ስር ተቀቅሎ የሚሰራ ሰላጣ ነው። ይሄኛው በጣም ቆንጆ ጤናማ ነው። ይሄኛውንም ብቻውን መስራት እና መመገብ ይቻላል። እንደገና ደግሞ እንዳያችሁት ሌላኛውንም ሰላጣ እዚህ ጋር እንደምታዩት፣ ይሄኛው ሰላጣ ደግሞ እንደዚህ እንደምታዩት የሚያምር ከለርፉል እና በጣም ጤናማ ጣፋጭ እንደ ሁሌው አይነት ሰላጣ ነው። ይሄኛው ያው ሁሌም ሌላም ጊዜ ስለሰራሁት ይሄኛውን የሰላጣ አይነት በሌላ ቪዲዮ የሰርቸዋለሁ፣ እዛ ላይ መመልከት ትችላላችሁ። ግን ዛሬም ጎን ለጎን አብረን እንሰራዋለን፣ እሱንም አብሬ ያሳያችኋለሁ። ግን በጣም ጣፋጭ በጣም ጤናማ የሆኑ ሁለት ሰላጣዎችን ልንሰራ ነው የመጣሁት። ስለዚህ እንደዚህ የሚያስጎመዥ ብሉኝ ብሉኝ የሚል ሰላጣ አብረን እንሰራለን ማለት ነው። አሁን ወደ ስራው እንገባለን፣ አብራችሁኝ ቆዩ። እዚህ ጋር እንደምታዩት የተለያዩ ግብአቶችን አቅርቤያለሁ፣ ሰላጣውን ለመስራት የሚሆኑኝን ማለት ነው። ሁለት አይነት ሰላጣ ነው የምንሰራው፣ ቅድም መግቢያው ላይ እንዳሳየዋችሁ ማለት ነው። እዚህ ጋር ያው የተለያዩ ግማሹ የበሰለ ነው፣ ግማሹ ደግሞ በጥሬው የሚሰራ ሰላጣ ስለሆነ እንደምታዩት እዚህ ጋር ተቀቅሎ የተከተፈ ድንች፣ እዚህ ጋር ደግሞ ሰላጣው፣ ግሬፕ፣ አቮካዶ፣ የተከተፉ ቃሪያዎች፣ ሽንኩርት፣ አፕል፣ የተቀቀለ ካሮት ተከትፎ የተዘጋጀ ሁሉንም ከትፌ አዘጋጅቼ ነው ያመጣሁት። ካሮቱንም፣ ድንቹንም፣ ቀይ ስሩንም እኔ ቀቅዬ አዘጋጅቼ ከትፌ ነው እዚህ ጋር እንደምታዩት የሚያሳያችሁ ከትፌ አዘጋጅቼውን የመጣሁት። እዚህ ጋር ቲማቲም፣ ሽንኩርት፣ ነጭ ሽንኩርት አብሮ የተቀመጣለ። ስለዚህ እያንዳንዱን ነገር ደግሞ አብረን እየሰራን አሳያችኋለሁ። አብራችሁን ቆዩ በድጋሚ። እዚህ ጋር መጥበሻ አዘጋጅቻለሁ። የድንች ሰላጣውን ለመስራት መጀመሪያ ሽንኩርታችንን፣ ቀይ ሽንኩርት የተወሰነ እና ነጭ ሽንኩርት አንድ ላይ ትንሽ ነው፣ ለብ ለብ ነው የምናደርገው፣ ምንም የሚበስል ነገር የለውም። ሽንኩርቱን ከካሮቱ ድንቹና ቀይ ስሩ የተቀቀለ እና የበሰለ ስለሆነ ይሄኛውንም ለብ ለብ አድርገን አብረን ለማገናኘት ያህል ነው። ብዙም ሰዓት አይፈጅም። እዚህ ጋር እንደምታዩት ትንሽ ዘይት እንጨምርበታለን። መጠን እንደ ፍላጎታችሁ፣ ሁሌም እንደምለው እንደ ቤታችሁ ይወሰናል። እናንተ የፈለጋችሁትን አይነት መጠኑን መጨመር ትችላላችሁ። እዚህ ጋር ትንሽ የነጭ ሽንኩርት ፓውደር አድርጌበታለሁ። ስለዚህ እንደዚህ እናቁላላውና የበሰሉትን ግብአቶች ደግሞ እዚህ ጋር አድርገን ትንሽ ለብለብ አድርገን አውጥተን በቃ ሰላጣችን ደረሰ ማለት ነው። ይሄኛው ሰላጣ በእንደዚህ አይነት መልኩ ነው የምንሰራው። እዚህ ጋር እንደምታዩት እነዚህ ትላልቅ ቃሪያዎች፣ የፈረንጅ ቃሪያ የምንላቸውን እነሱን የተወሰነ ከትፌ ያዘጋጀሁት ነበር። እሱን ጨምሬያለሁ። እሱንም አብረን ለብ ለብ ለማድረግ ያህል ነው፣ ብዙም አናበስለውም። ስለዚህ ይህን እንደዚህ ጭምርምር አድርገን ቆንጆ የድንች፣ የካሮት፣ የቀይ ስር ሰላጣ እንሰራለን ማለት ነው። በጣም ቆንጆ ነው። ሲቀዘቅዝም በትኩሱም ሲበላ በጣም ነው የሚጣፍጠው። በጣም ቆንጆ ነው። ያው እናንተ በቤታችሁ የምትሰሩበት አሰራር የተለየ ሊኖራችሁ ይችላል። እኔ በቤት የምሰራው ግን እንደዚህ አይነት ይሄኛውን አሰራር ነው የምጠቀመው የምከተለው። እዚህ ጋር እየጨመርኩ ያለሁት ጨው ጨምሬበታለሁ።
ያው ያደረግናቸው ሽንኩርቶች ባንድ በኩል ብቻ እንዳይበስልብን ቶሎ ቶሎ ገልበት ገልበት ለማድረግ ያህል ነው። እዚህ ጋር የተቀቀለ ቀይ ስራችንን እንጨምራለን። እሱንም ትንሽ ገልበት ገልበት ካደረግነው በኋላ ደግሞ ሌላውን ቀጣይ ግብአት እንጨምራለን። ያው እንደዚህ ቀለል ያለ አንዳንዴ ብንመገበው ብዙ ጊዜ ድንች አይመከርም ይባላል፣ ግን ያው ሁሌም ስለማንበለው እንደዚህ አንዳንዴ እንደዚህ አይነት ሰላጣ ሰርተን ብንመገብ ጥሩ ነው። ብቻውን ደግሞ ስለማንበለው ለብቻው መበላት ይችላል። በጣም ቆንጆ ነው፣ ጤናማ ነው። እዚህ ጋር እያደረኩ ያለሁት ተቀቅሎ የተከተፈውን የካሮት ነው የጨመርኩት። እሱንም እንደዚህ እንደምታዩት ገልበጥ ገልበጥ እናደርገዋለን። ከዚያ መጨረሻ ላይ ድንቻችንን እንጨምራለን። ያው የምንቀቅላቸው ነገሮች በጣም ቡክት ማለት የለበትም፣ ሙክክ ማለት የለበትም። ትንሽ ሲቀራቸው ብናደርገው እንደዚህ ስናበስለው ወይም ደግሞ ስናማስለው አይቦካብንም ወይም አይፈርስብንም። እዚህ ጋር እንደዚህ እንደምታዩት ድንቹን ነው እየጨመርኩ ያለሁት። የድንቹ ከለር እንትን ያለባችሁ ከቀይ ስሩ ጋር አብሬ አድርጌው ስለነበረ የቀይ ስሩን ከለር ተበድሮታል፣ ለዛ ከለሩም ትንሽ ቀይሮታል። ግን ይኸው እንደዚህ እንደምታዩት አብረን ስለሆነ ሚክስ የምናደርገው ከለሩ ችግር የለውም። በጣም የሚያምር ከለርፉል የሆነ ሰላጣንም ይሆንልን። ይሄኛው ሰላጣ እንደዚህ የተሰሩትና እኔ ትንሽ ቀዝቀዝ ብሎ ወይም ደግሞ ፍሪጅም የተወሰነ ደቂቃ አስቀምጠን አውጥተን ነው ስንመገበው። እኔ እንደሱ አድርጎ መመገብ ይሄኛውን እወዳለሁ። እናንተ ግን እንደዚህ ትኩሱንም ሰርታችሁ ወዲያው መመገብ ይቻላል። እዚህ ጋር ያው ጨው ነው የተወሰነ የጨመርኩበት፣ አንሶት ስለነበረ መጀመሪያ የጨመርኩት። ያው እንዲህ በመነቅነቅ ብናገናኘው ጥሩ ነው። በጣም ብዙ ባና ማስለው ይመረጣል። እዚህ ጋር ደግሞ እንደምታዩት ከጎን ያኛውን ብቻውን መመገብ ለማይፈልግ ሰው እንደዚህ የተለመደውን አይነት ሰላጣ ካሮት አለው፣ አቮካዶ አለው፣ እዚህ ጋር ግሬፕ እያረኩበት ነው፣ ቲማቲም አለው፣ ድንች አለው። ስለዚህ ይሄ ሁሌም የምንሰራው አይነት የሰላጣ አይነት ነው። ግን የመጀመሪያ የሰራነውን ሰላጣ ከጎን አድርገን ለመመገብ እዚህ ጋር እንደምታዩት የተቀቀለ ድንች ትንሽ አስቀርቼ ነበረ፣ እሱን ጨምሬበታለሁ። ስለዚህ እንደዚህ ይሄኛውን ደግሞ ሰርተን አብረን ከጎን ጎን ለጎን አድርገን መመገብም ይቻላል። ይሄኛውን ለብቻው መመገብ ይቻላል። በጣም ቆንጆ ጤናማ ነው። ስለዚህ እኔ ከጎን ሰርች የነበረው ያኛውን ሰላጣ ለማይበላ ሰው ነው ከጎን የሰራሁት። እንደዚህ እንደምታዩት አንድ አቮካዶ እጨምርበታለሁ የዚህኛው ሰላጣ ላይ። ያው ሽንኩርት አለው እንደነገርኳችሁ፣ ሽንኩርት፣ ቃሪያ፣ ቲማቲም፣ አቮካዶ፣ አፕል፣ ራሱ ሰላጣው እና ግሬፕ አለው፣ አቮካዶ አለው። በጣም ቆንጆ ነው። ድንችም አድርገንበታል። በጣም ጣፋጭ ነው። ይሄኛውም በጣም ቆንጆ ጤናማ ነው። ስለዚህ እንደዚህ አድርገን ይሄኛውም ብቻውንም ይሁን ከዛኛውም ጋር ቢሆን አብረን መመገብ እንችላለን። በጣም ጤናማ ስለሆነ እንደዚህ አድርጋችሁ አብራችሁ ሰርታችሁ ማታውቁ ከሆነ ሰርታችሁ አብራችሁ ጎን ለጎን አድርጋችሁ ሞክሩት። ይሄኛው ሰላጣችንም እንደዚህ ሆኖ በጣም በሚያምር ሁኔታ ብስል ብሎልናል። መጀመሪያም የበሰለ ስለነበረ ያው አገናኝተን አውጥተነዋል ለማለት ያህል ነው። ስለዚህ እንደዚህ ቆንጆ ሰላጣ በተወሰነ ደቂቃ ውስጥ ሰራን። ይሄው እንደዚህ እንደምታዩት በጣም ቆንጆ የሚያምር ሰላጣ ሰርቼ ጨርሻለሁ እኔ። እንደዚህ ይሄኛውን እንደነገርኳችሁ ለብቻው መመገብ ይቻላል፣ አብራችሁም ከዛኛው ሰላጣ ጋር ጎን ለጎን መመገብ ይቻላል። እኔ ሁለቱንም ላሳያችሁ ያመጣሁት ያው የተለያየ ኦፕሽን እንዳለው ለማሳየት ነው። እዚህ ጋር ያው እንደተለመደው ቤት የሰራሁትን ድሬሲንግ ነው እየጨመርኩበት ያለሁት። እናንተ
የተገዛ ድሬሲንግ መጨመር ይችላልላችሁ እንደፈለጋችሁ የፈለጋችሁትን የሚስማማችሁን አይነት ድሬሲንግ መጨመር ይችላልላችሁ እኔ ራሴ ዘጋጀሁትን ድሬሲንግ ነው የጨመርኩበት ይሄን ድሬሲንግ አሰራሩን ከፈለጋችሁ ሌላ ቪዲዮ ላይ እንዴት እንደሰራሁት ተናግሬያለሁ የጨመርኳቸውን ነገሮች እዛ ላይ ማብራሪያ ስለሰጠሁኝ የማየት ይችላልላችሁ ስለዚህ እንደዚህ ድሬሲንጋችንን ጨምረን ሰላጣችንን እናገናኝና ለመብላት ዝግጁ ነው ሆኗል ማለት ነው ሰላጣችን ደርሶልናል ያው ከዚህ በፊት ሰላጣ በቺክን እንዲሁም ደግሞ ሰላጣ በቱና ሰርቻለሁ እነሱን ቪዲዮዎች ገብታችሁ ማየት ይችላልላችሁ ሰላጣ ይሄኛው ቁጥር 3 ሰላጣ ይሄ ነው ስሰራ ስለዚህ እነዛኞቹንም ገብታችሁ ማየት ይችላልላችሁ የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ እንደዚህ የሚያምር ቆንጆ ሰላጣ ሰርቼ ጨርሻለሁ ከወደዳችሁት ላይክ ሼር ሰብስክራይብ በማድረግ ያው የተለመደ ትብብራችሁን አድርጉ አብራችሁኝ ለነበራችሁ ከልብ አመሰግናለሁ ዛሬ ወደ ቻናሌ ስትመጡ አዲስ ሆናችሁ ካላችሁ ደግሞ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለሁ አብራችሁኝ ስለነበራችሁ ሁላችሁንም ከልብ አመሰግናለሁ ሰላም ሁኑ ቴንክ ዩ